ይህ ጥያቄ እንግዲህ አንድን ኤክስፕሬሽን ወደ ኢኩዌሽን ለውጠን እንዴት አድርገን መልስ መስጠት እንደምንችል ነው የሚያሳየን። በመጀመሪያ በእንግሊዘኛ አነባዋለሁ፣ ከዛ ደግሞ በአማርኛ አነባዋለሁ። The price of a lottery ticket is determined by the expression 5p plus 3, where p represents the cost of printing the lottery ticket. Evaluate the expression when p equals 1, p equals 8, and p equals 10. ይሄ በአማርኛ ሲተረጎም የአንድ ሎተሪ ቲኬት ዋጋ የሚከተለው በሚከተለው ኤክስፕሬሽን በኤክስፕሬሽን ይተመናል። 5p ሲደመር 3 ይቀርታ 5p ሲደመር 3 p የህትመት ወጪን ይወክላል። የዚህን ኤክስፕሬሽን ውጤት p አንድ ሲሆን p 8 ሲሆን እና p 10 ሲሆን ምን እንደሚሆን ፈልጉ አይደለ? አሁን ምንድነው p የምትወክለው የህትመት ዋጋችንን ነው። ይሄ ኤክስፕሬሽን ደግሞ ማለት እቺ p የምትወክለው እቺ p ቫሪያብሏ ማለት ነው ተለዋዋጯ p የምትወክለው የህትመት ወጪ ነው። 5p plus 3 ወይም 5p plus 3 ደግሞ ይሄ ሁሉ ደግሞ የሚወክለው ምንድነው? ይሄ ሁሉ ደግሞ የሚወክለው የሎተሪውን ዋጋ ነው። አንዱ ይሄኛው የህትመት ዋጋ ናት፣ ይሄ ደግሞ ሎተሪው ሲሸጥ የሚያወጣው ዋጋ ነው። ስለዚህ አሁን p የህትመት ወጪ ስለሆነ አንድ ሲሆን የሎተሪው ዋጋ ስንት ይሆናል? ስለዚህ ልክችኛዋን እቺን p ዋጋ ስንሰጣት ወደ ኢኩዌሽን ልንለውጣት እንችላለን ማለት ነው። የሆነ ቁጥር ይመጣልናል ማለት ነው። ስለዚህ p አንድ ስትሆን ከላይ ያለው ኤክስፕሬሽን 5 በp ፋንታ 1 እናደርጋለን። ስለዚህ 5 ጊዜ 1 ማለት ነው፣ ከዛ ሲደመር 3። እንግዲህ አሪትሜቲክ ላይ ስንማር ማለት ነው እስከዛሬ ስንማር ስለመደመር፣ ስለማባዛት፣ ስለማካፈል እና ስለመቀነስ በመጀመሪያ መደመርና መቀነስ ማባዛትና መደመር አንድ ላይ ካሉ በመጀመሪያ የምናባዛው በመጀመሪያ ማባዛት ነው ያለብን። 1 ሲደመር 3 ሳይሆን የምናደርገው 5 ሲባዛ በ1 ነው የምናደርገው። ስለዚህ መልሳችን ምን ይሆናል? መልሳችን ይሄ 5 ጊዜ 1 5 ነው። 5 ሲደመር 3 8 ይሆናል ማለት ነው። ስለዚህ በኩል ይሆናል 8። ስለዚህ ኤክስፕሬሽኑን ወደ ኢኩዌሽን ቀየር ነው ማለት ነው። ኤክስፕሬሽን ምንም አይነት እኩል ይሆናል የሚል ምልክት አልነበረውም፣ አሁን ግን ይሄን እኩል ይሆናል አደረግነው ማለት ነው። ከዛ ደግሞ የህትመት ዋጋ p ወደ 8 ሲቀየርስ? p ወደ 8 ሲቀየር ልክ እንደ ቀደሙ ነው የምናደርገው። 5 ጊዜ p ነበር የሚባለው የነበረው፣ አሁን ግን p ወደ 8 ተቀይራለች። ከዛ ሲደመር 3 5 ጊዜ 8 ያው እንደምናውቀው 40 ነው። 40 ሲደመር 3 እኩል ይሆናል 43። ስለዚህ የሎተሪው ዋጋ 43 ብር ነው ማለት ነው። ከዛ ደግሞ p 10 ስትሆንስ? አሁንም ቀድም የነተሰጠነን ኤክስፕሬሽን ላይ በp ፋንታ 10 እናስገባለን። ስለዚህ ይሄ ይሆናል ማለት ነው። 5 ጊዜ 10 50 ነው። 50 ሲደመር 3 53 ይሆናል ማለት ነው የትኬቱ ዋጋ።